የብልጽግና ፓርቲ የህዝብ ውይይት በጎንደር ከተማ ተካሂዷል። የብልጽግና ፓርቲ ስራ አስፈጻሚ አባላት መካከል የከተማ መሰረተ ልማት ሚኒስትር ጫልቱ ሳኒና የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ መለስ አለሙ በህዝባዊ ውይይት መድረኩ ተገኝተዋል። የብልጽግና ፓርቲ ባለፈው ጉባኤ ባሳለፋቸው የውሳኔ ሀሳቦችና የጎንደር ከተማ በተለያዩ ጉዳዮች እንዲሁም ሌሎች ወቅታዊና ሀገራዊ ጉዳዮችም ተነስተዋል። የፈተናዎች መብዛት ከብልጽግና ጉዟችን አያስቆመንም በሚል መሪ ቃል በአዊ ብሔረሰብ አስተዳደር እንጅባራ ከተማ የህዝብ ውይይት ተካሂዷል። በውይይት መድረኩ የክልል የዞንና የወረዳ አመራሮች ከእንጅባራ ከተማና ከባንጃ ወረዳ አጎራባች ቀበሌ የተውጣጡ የተለያዩ የማህበረሰብ ክፍሎች የተሳተፉበት ነው። የአማራ ክልል ርዕሰ መስተዳድር ጽህፈት ቤት ኃላፊ እርዚቅ ኢሳ የውይይት መድረኩ ሰላምና ደህንነት፣ የኑሮ ውድነት፣ ሌብነትና ስርቆት፣ አገልግሎት አሰጣጥ፣ የስራ አጥነትን በአጠቃላይ በገጠሙ ፈተናዎች እንዲሁም የብልጽግና ጉዟችንን በማያስቀሩ ጉዳዮች ላይ እየተመከረበት ነው ብለዋል። በተመሳሳይ የብልጽግና ፓርቲ ህዝባዊ የውይይት መድረክ በከሚሴ ከተማ ተካሂዷል። የብልጽግና ፓርቲ ያካሄደው ጉባኤ መነሻ በማድረግ የማዕከላዊ ኮሚቴ አባላት በተገኙበት ነው ውይይቱ የተካሄደው። በውይይት መርሃ ግብሩ ላይ የከሚሴ ከተማ ከንቲባ ከዲጃ አሊ መድረኩ የህዝብ ጥያቄ መልስ እንዲያገኝ ለማስቻል የተዘጋጀ ነው ብለዋል። የብልጽግና ፓርቲ የማዕከላዊ ኮሚቴ አባልና የሰሜን ሸዋ ዞን ዋና አስተዳዳሪ ታደሰ ገብረ ጻድቅ የብልጽግና ፓርቲ ቀጣይ አቅጣጫዎች ላይ ትኩረት ያደረገ ውይይት እንደሆነ አንስተዋል። በሐረሪ ክልልም ከነዋሪዎች ጋር ህዝባዊ ውይይት ተካሂዷል። በህዝባዊ ውይይቱ የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ እንዲሁም የብልጽግና ፓርቲ ስራ አስፈጻሚ አባላት ተገኝተዋል። የመንግስት ከፍተኛ አመራሮች በተለያዩ ጉዳዮች ዙሪያ ከአርባ ምንጭ ከተማና ከአካባቢው ነዋሪዎች ጋር ተወያይተዋል። ውይይቱ የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳውና የብልጽግና ፓርቲ ስራ አስፈጻሚ አባልና የጤና ሚኒስትር ዶክተር ሊያ ታደሰ መሪነት ተካሂዷል። ባለፉት አራት ዓመታት በከተማውና በአካባቢው ስለተሰሩ የልማት ስራዎች እንዲሁም በቀጣይ ፓርቲው ትኩረት ማድረግ በሚገባቸው ጉዳዮች ዙሪያም ውይይት ተካሂዷል። የፍትህ አሰጣጥ፣ የመሰረተ ልማት ግንባታ፣ የመኖሪያ ቤት፣ የስራ እድል ፈጠራ፣ የአርባ ምንጭ ከተማና የአካባቢው ነዋሪዎች አሁንም የመልካም አስተዳደር ችግር እንደሆነ በውይይት መድረኩ ላይ ተነስተዋል። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ህዝባዊ የውይይት መድረክ በሚዛን አማን ከተማ ተካሄደ። በመድረኩ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር ቢቂላ ሁሬሳና ሌሎች አመራሮች ተገኝተዋል። በውይይቱ ላይ ከተለያዩ ወረዳዎችና ከተማ አስተዳደሮች የተውጣጡ የህዝብ ተወካዮችም ተሳትፈውበታል። የጌዲዮ ዞን የብልጽግና ፓርቲ ውሳኔዎች የቀጣይ አቅጣጫዎች ዙሪያ ህዝባዊ ውይይት ተካሂዷል። በመድረኩ የኢፌዴሪ ፕላንና ልማት ኮሚሽን ሚኒስትር ዶክተር ፍጹም አሰፋ፣ የኦሮሚያ ክልል ምክትል ርዕሰ መስተዳደር አወል አብዲ፣ የደቡብ ክልል ጤና ቢሮ ኃላፊ እንዳሻው ሽብሩ እንዲሁም የጌዲዮ ዞን በምክትል ማዕረግ ዋና አስተዳዳሪ አብዮት ደምሴ ተገኝተዋል። በብልጽግና ፓርቲ አንደኛ ጉባኤ የተላለፉ ውሳኔዎችና የተቀመጡ ቀጣይ አቅጣጫዎች ዙሪያ ከወልቂጤ ከተማ ነዋሪዎች ጋር ህዝባዊ ውይይት እየተካሄደ ይገኛል። በውይይቱም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር አምባሳደር ሐሰን አብዱል ቃድር፣ የአማራ ክልል ምክትል ፕሬዚደንት ዶክተር ጌታቸው ጀንበር፣ የጉራጌ ዞን ዋና አስተዳዳሪ መሐመድ ጀማልን ጨምሮ ሌሎች የፌዴራል የክልልና የዞን የስራ ኃላፊዎች እንዲሁም የወልቂጤ ከተማ ነዋሪዎች ተገኝተዋል። ህዝባዊ ውይይቱም ለህዝቦች ዘላቂ ሰላምና ለህብረ ብሔራዊ አንድነት ማበብ ተግተን እንሰራለን በሚል መሪ ሀሳብን የተካሄደው